የእግዚአብሔርን ቃል ስሙም በማስተዋልና በጥበብ ተመለሱም ትንቢትን ግን አትናቁ የዛሬው መልእክታችን ነው። ነቢያትና ሐዋርያት ይናገራሉ ክርስቲያኑ ህዝብ ልብ ሊል አልቻለም ሳይታከቱ ትውልዱ ሁሉ ወደ ጌታ ቤት እንዲመለስ ከጌታ የተቀበሉትንና የሰሙትን ቃል ማድረሳቸውን አላቆሙም። እኛ ግን ዛሬ ፍዘት ውስጥና ድንዛዜ ውስጥ ነን ለነነቃም ያስፈልገናል። ዛሬም አገልጋይ ዮናታን በመልእክቱም የጠላታቸው ያሳቹ መልክ በዝግጅት ታጥቆ መጥቷልና ክርስቲያኑ ህዝብ ያስተውል የምትሄዱበትን መንገድ እወቁ ሲልና አስቀጥሎም ሊቆጣጠረን ያሰበው ነገር አለም ሁሉም የሃይማኖት ተቋማት ለንቆጣጠረው የሚገባው ነገር ምንድነው የሚለውንና ዛሬም ምራባውያን በዚች ቅድስት ሀገር ከሰጡን የርስ በርስ ጦርነት በኋላ የጥልቁን የሉሲፈር ተልኮ በዚህ ጊዜም አንድ አስደንጋጭ ነገር ይዞ መጥቷል። ምን ይሆን የሚለውን በስፋት የምናስቃኛችሁ ነው የሚሆነው። በሌላኛው የሁለት ህፃናትን ህይወት ሊቀጥፍ የቻለበትን ምክንያት በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን የእናንተው መንፈሳዊ ዩቲዩብ ቻናል ቤተሰቦች ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅ ዓለም አቀፋዊ ናቸው ያልናቸውን መሰናዶች ይዘን መጥተናል። እንደ ለመድነው ሰብስክራይብ በማድረግና የደውል ምልክቱን መጫን ሳትረሱ የበለጠ እንድንሰራ ላይክና ኮሜንታችሁን ሳትነሱን ከእናንተው መንፈሳዊ ዩቲዩብ ቻናል ጋር አብራችሁን ቆዩ ያልን በቻናላችን ላይ ላላችሁ ሐሳብና አስተያየት እንዲሁም ጥቆማ በቀጥታ የስልክ መስመራችን 251-1186-611 ላይ ይደውሉልን። ለዛሬ ወደ አዘጋጀንላችሁ መረጃ አለፍን። ህዝቦቿን በአንድነትና በፍቅር ያኖረች በፈራ እግዚአብሔር አንጻ በስነ ምግባር የቀረጸች ባህልንና እሴትን ጠብቃም ያቆየች ስልጣኔን ያስፋፋችና ለዓለም ተምሳሌት ሆና የምትታይ በጠላት በተወረረች ጊዜ ልጆቿን በአንድነት አስተባብራም የመከተች እውነተኛና ሰማያዊውን መንገድ የምታመላክት ይቺ ቅድስት አገር ኢትዮጵያ ናት። ቀደምት አባቶቻችን በደማቸውና በአጥንታቸው ያጸኗት አገር ኢትዮጵያ ምዕራባውያን የሚቋምጡላት በጦርነት ዓለም በረከክ ብትላቸው ዛሬም የበግ ለምድ ለብሰው ዘመናዊ በሆነ አገዛዝ አንድ የሆነችን ሀገር ለመበተን በባህል በማንነታችን ጸንተን እንዳንቆምና የሚመጣው ትውልድ ስለ አገሩ ስለ ሃይማኖቱ ግድ የለሽ እንዲሆን በውስጣቸው ፈራ እግዚአብሔር እንዳይኖር ቀሌት ስውር በሆነ ድብቅ ተልኮም ስራቸውን እየሰሩ ይገኛሉ። ዛሬም አጸያፊና አሳፋሪ በሆነ ስራቸውም ብቅ ብለዋል። የጌታችን የኢየሱስ ክርስቶስ ወንጌል በመንፈስ ቅዱስ ተመርተው ከጻፉት ወንጌላውያን ከአራቱ መካከል መጽሐፍ ቅዱስ ብሎ ከሚጠራቸው አንዱ በሆነው በቅዱስ ዮሐንስ ስም የቢራና የመጠጥ ስም በመሰየም የመጽሐፍ ቅዱስ ሎጎም በመጠቀም የቅዱሳንን ስምም መጨፈሪያና መዳሪያም ብሎም መሳለቂያ ለማድረግ ቅዱስ ዮሐንስ ቢራ በሚል ስራቸውንም ጀምረዋል። ቅዱሳን ልናስተውል ይገባል። ቤተ ክርስቲያን እንደዚህ አይነትን ድርጊት ሲደረግ ልትቃወም ይገባል። ለክርስትና እምነት ተከታዮች ትልቅ መንፈሳዊም ኪሳራ ነው። ምክንያቱም ጠጭነታችሁ መንፈሳዊ ውድቀታችሁን፣ ሰካራምነታችሁን ኑ በይፋ አስተዋውቁ ነው መልእክቱም። ለቤተ ክርስቲያንም ለአማኙም ያላቸውን ንቀትና ጥላቻም እየፈጸሙም ይገኛሉ። እኛም ነቅተን በቅዱስ ቅዱሳን ስም የተሰየሙትን አተላዎች ባለመጠጣት ልናወግዝ ይገባል። የቢራ ቅዱስ የለውም። በማንኛውም ሃይማኖት ስምና ከእምነቶች ጋር የሚቃረኑ ድርጊቶችን የእምነት ተቋማት መቃወም አለባቸው። የምዕራባውያን የድፍረት ፍልስፍናም በዚህ ትውልድ ውስጥ ባህልን፣ ሃይማኖትን፣ ታሪክ፣ ወግ፣ ልምዶችን ቀስ በቀስ ክብር እያሳጡም መገርሰስ ብሎም ማውደምም ተያይዘውታል። ቅዱሳን በአንድነት ልናስብ ልብ ልንል ይገባል። አንድ ቀን ስንባንን በራሱ የማይቆም ማንነት የሌለው ትውልድ ሆነን እንዳንገኝ ነገሮቹን ሁሉ በቀላሉ ከመቀበል ይልቅ በጥበብና በማስተዋል ልትመረምሩ ይገባል። የእናንተው መንፈሳዊ ዩቲዩብ ቻናል መልእክታችን ነው። በዚህም ዙሪያ አገልጋይ ዮናታን አክሊሉ የተናገረውን ከማስደመጣችን በፊት የሁለት ህፃናትን የቀጠፈውን አደጋም አስቀደምንላችሁም።
በጉራጌ ዞን ቻ ወረዳ አዱርሼና አቱርቸ ቀበሌም የደረቅ ጭነት ተሽከርካሪ መንገድ ስቶ ወደ መኖሪያ ቤት በመግባቱም የሁለት ህፃናትን ህይወት ማለፉን ፖሊስ አስታወቀም። የቻ ወረዳ ፖሊስ ጽፈት ቤት አዛዥ ዋና ኢንስፔክተር ገና ደገሙም እንደገለጹት ትላንት ከምሽቱ 3 ሰዓት አካባቢ ተሽከርካሪው መንገድ ስቶ በመውጣት ወደ ግለሰብ መኖሪያ ቤት ውስጥ ገብቶ በሰውና በንብረት ላይም ከፍተኛ ጉዳትም አድርሷል። መኪናው ከቤት ውስጥ የነበሩ 3 ህፃናት ላይም በመውጣት የ8 ዓመት ሴት ልጅና የ4 ዓመት ወንድ ልጅ ጉዳት ደርሶባቸው ሆስፒታል እንደደረሱም ህይወታቸው ሲያልፍ አንዱ ህፃን በወልቅጤ ሪፈራል ሆስፒታል ህክምና ላይም እንደሚገኝም ገልጿል። መኖሪያ ቤቱም ከነንብረቱ መውደሙንና አሽከርካሪው ግለሰብ ጉዳት ደርሶበት በህክምና ላይ እንደሚገኝም ከጉራጌ ዞን ኮሚኒኬሽን ያገኘነው መረጃም ያመለክታል። ጌታ እግዚአብሔር አብዝቶ ክብሩንና ታምራቱን ጸጋውን ከሚገልጥባቸው ነቢያትና ሐዋርያት መካከል የመልካም ወጣት መምህር የአዲስ ካህናት ቤተክርስቲያን መስራች አገልጋይ ዮናታን አክሊሉም ከጌታ በተቀበለው የአገልግሎት ጸጋም ብዙ የጠፉ ነፍሳትን ከዓለም ወደ እግዚአብሔር መንግሥት በማምጣት ባለራይ በማድረግ ለሀገርም ለቤተክርስቲያንም ተቆርቋሪ የሆኑም ተጽዕኖ ፈጣሪ ትውልድን የሚያፈራም የወንጌል ባላደራ ነው። ዛሬም አገልጋይ ዮናታን በመልእክቱም ትውልዱ አድራሻውን በአምላኩ ጥላ ስር ያድርግ፣ የጠላታችሁ የአሳቹ መልክ በዝግጅት ታጥቆ መጥቷልና፣ የአሳቹ መልክ ማንንም አይፈራም። እናንተም በጌታ ቃል ታጥቃችሁ ጠብቁም፣ የምትሄዱበትንም መንገድ ወቁም፣ ከመለኮታዊ ሥርዓትም አትራቁ ሲል ሊቆጣጠረን ያሰበው ነገር ቀድሞ ሳይቆጣጠረን እኛም ነቅተን እንቆጣጠረው ሲል የተናገረውን ድንቅ መልእክት ከአንደበቱ በዝርዝር እንድትሰሙት ጋበዝን። የእግዚአብሔርን ቃል ስሙም፣ በማስተዋልና በጥበብ ተመለሱም፣ ትንቢትን ግን አትናቁ የዛሬው መልእክታችን ነው። ሐሳብና አስተያየታችሁን ኮሜንት ላይ አስቀምጡልን እያለን ከወዲው ተሰናበትን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።